ኢብራሂማ ኮናቴን ዝውውርን መልከተ የፈረንሳዊ 21 አመት ወጣት እንግዲህ ሊቨርፑልን ተቀላቅሏል። በተለይ ሊቨርፑል አሁን የቱ ቦታ ላይ በደንብ ተጫዋቾች ያስፈልጉታል የሚሉ ነገሮች እየነሳሉ መሃል ላይ ነው በፊት መስመር ላይ ነው በመከላከል ላይ ነው ይላሉ። ግን በአብዛኛው ተጫዋቾች ሲቀያየሩ ወይም ጉዳት ሲገጥም እንመለከት የተመለከተ ነው በተለይ መከላከሉ ላይ ነው የሊቨርፑል ትልቁ ችግር የነበረው። ባለፈው አመት የነበረው በዚህ አሁን በተጠናቀቀው የጨዋታ ውድድር የመሃል መከላከሉ ላይ አማራጮች አለመኖራቸው እንደነ ጎሜዝ ቨርጂል ቫን ዳይክ አለመኖራቸው ምን ያህል ክለቡን እንደጎዳው አይተናል። ስለዚህ ስኳዱ ቢሰፋ መሃል መከላከሉ ላይ የበለጠ አማራጮች ይኖራሉ ብለን እናስባለን። የዘመኑ እግር ኳስ ውጤታማነት አንዱ ሚስጥር ስቶክ ፓይሊንግ ነው ይላሉ። ኳክብትን መሰብሰብና በአንድ ቦታ ላይ አማራጭ ሌላ ኮከብ መያዝ ስኳድን ማስፋት ስብስብ በሰፋ ቁጥር ጉዳት ቢያጋጥምህ ታክቲካል ለውጦች ቢያስፈልግህ ወይም ሌላም ተጫዋቾችን እየተካካ ማጫወት አለብህ። ጨዋታዎች እየተደራረቡ በተጫዋቾች ላይ ጫና ያሳደሩ ስለሆነ ይሄ በ2020 21 የበለጠ አስፈላጊ የሆነበት ሲዝን ነበር። ይሄ ውድድር ዘመን ማንቸስተር ሲቲ የእንግሊዝ ሻምፒዮን ሆነ ለቻምፒየንስ ሊግ ፍጻሜ ደረሰ። በስቶክ ፓይሊንግም ያክለል እንዴት ነው ኢንቨንተሪ ነው የሚሉት አለ አይደል የእቃ ቆጠራ ምን አለ አይደል መስሪያ ቤቶች ውስጥ ተጠባባቂ እቃ ይዛል ግምጃ ቤት ነው ስቶክ ውስጥ አለ ይባላል። አንዱ ቢጎዳ ሌላውን ታወጣል አንዱ ቢሰበርብህ ብሎኑ ሌላ ብሎን ታወጣል። እንደዚህ አይነት ነው ስቶክ ፓይል ማድረግ አለብህ። ሊቨርፑል ይህን ስቶክ ፓይሊንግ መንገድ መከተል አለበት። በስቶክ ፓይሊንግ ሊቨርፑል አሁን በዋናው አሰላለፍና እኔ ስመለከተው በቀጥሎ በሚሰለፉት መሐከል ያለው ርቀት የማንቸስተር ሲቲን ያህል ቅርብ አይደለም። ርቀት አለ። ለምሳሌ ሁለቱ ፉልባኮችን ያቸው ትሬንት አሌክሳንደር ቢጎዳ ወይ ሮበርትሰን ቢጎዳ ማን ነው የሚተካው? ጉዳትን ጨምርበት ተጫዋቾች ሲጎዱ ደግሞ በመጀመሪያ ተሰላፊውና በተጠባባቂው መካከል ያለው ርቀት ቅንጦት ይሆናል። እሱን ማሰብ እንደው ሁለተኛው ሲጎዳብህ ጭራሽ ሌላ ተጫዋች አምጥተን ወዛ ጋር ተጫዋትልኝ ምትሉ ሚልነርን ትስብነት ተውታለ። የየርገን ክሎፕ አንዱ ሚልነርም ደና ከሆነ የየርገን ክሎፕ አንዱ እምነት አንድ ተጫዋች በዛ በቦታው ላይ ስፔሻላይዝድ ያርግ እንጂ እዛ ተፎካካሪ አናመጣም የሚል እምነት ነበራቸው ከዚህ በፊትና ያ ነገር ደግሞ ይጎዳቸው ይመስለኛል። ልክ ነህ። አንድ ወቅት ላይ ይሄንን ነገር በጣም ትኩረት ሰተንበት ስንወያይበት እንደነበር አስታውሳለሁ። ጠበብ ያለ ስብስብ ለመልበሻ ቤት ሰላም ይሆናል የሚል ስብስብን ካሰፋህና ስብስብ ያው እኮ ስብስብ ስኳድ ዴብዝ ስትሬንግዝ ኢን ዴብዝ ምን ይያልን ስምን ሰጠዋለን እንጂ 25 ተጫዋች ካለ ሊጉ 25 ተጫዋች ነው የምትይዘው። ግን ግልጽ ነው ጥልቀት ስንል ግን ተቀያሪውም የተሻለ ችሎታ ያለው ተጫዋች ለዋናው አሰላለፍ ብቁ የሆነ ተጫዋች መሆን አለበት የሚለው ይሄ በህዳክ ታስቀምጣለ ከታች ያ ማለት እንደሆነ ባይ ዲፎልት ይገባል እንጂ ማነው ሲማክ የሚባለው የግራ መስመር ተከላካይ ይዘ ሮበርትሰን ሲጎዳት ሲማክ አለ ብለ አ የሊቨርፑል ስብስብ ጥልቀት አለው ብትል ማን ይሰማል? ማንም አይሰማም። እሱ አይደለም ልዩነቱ መጥበብ አለ። ልክ እንደ ማንቸስተር ሲቲ አይነት ዴብራይነ ቢወጣ ጉንዶጋን ባይሆን ፋደን ባይሆን እንደዚህ ይያልክ ተጫዋቾች ብታቀያይርም ከዛኛው ቦታ ወደዚህ እንዲሁም ደግሞ ተጠባባቂ ወንበር ላይ ተቀምጠው ተነስተው እንዲጫወቱ ብታደርግ አሜሪክ ላፖርት ቆሎ ተጠባባቂ ላፖርት ወደ አሰላለፉ ሲመጣ ጆን ስቶንስ ወደ ተጠባባቂ ይወርዳል ወይ ሩበን ዲያስ ያመቱ ኮከብ ተጫዋች ወደ ተጠዋቂ ይወርዳል። ልዩነቱ ነው በማከላቸው ያለው ልዩነት በጣም ጠባብ ነው። ወይነ አኬ እንዴ ይሄ ነው ስብስብ ማለት ይሄ ነው ስቶክ ፓይሊንግ ማለት ዘላል። ሊቨርፑል ጋር ከሄድክ ግን እስቲ ፊት መስመር ላይ ስንት ነው ስቶክ ፓይል ያረገው? ጆታ ከዛው እጪ ዲቮ ኮሪጊ የሊቨርፑል ደጋፊዎች ያንን ኤቨርተን
ጎል ታስታውስ ይሆናል በዛ ሲዝን የሰራው ያ ካል ሆነ በስተቀር ኦሪጊ ለሊቨርፑል አሁን በመለው በዚህ ቀመር ነው ቡድኖች ውጤታማ የሚሆኑት ከጥሩ ስልጠና ጋር ካልን ያንን ያሟላ ለዛም ያሟላት ያንን ያሟላ ተጫዋች አይደለም ኦሪጊ ዘንድሮ በ17 ጨዋታ አንድ ጎል ብቻ ነው ያስቆጠረው ከቶ እንዴት ሊባል ይችላል እንዴ ወልቨርሃምተን ወንደረስ እንደሚፈልገው የታመኑ ምንጮች እየጻፉ ነው ያሉት 20 ሚሊዮን ፓውንድ ያወጣል ሊቨርፑል ለገበያ ካቀረበው ይላሉ ዲቮክ ኦሪጊና ጀርዳን ሻኪሪ በመጡበት ልክ በሚፈልግባቸው መጠን አላገለግሉ ከሱ ይልቅ ወደ ሳውዝሃምተን ሄደው ከነሱ ይልቅ ታኩሚ ሚናሚኖ እዛ በሴንት ሜሪ ስቴዲየም ያሳየው ነገር የተሻለ ነው መልሶ ማምጣት እሱን ሳይሻል አይቀርም ሊሉ ይችላሉ ገና ውሳኔ ላይ አልተደረሰም ሲሉ ነበር ሚናሚኖ ነገር ይቀጥል አንድ አመት ወይስ መልሰን እናምጣው እና ስቶክፓይል አያረግም ሊቨርፑል ጥቂት ቦታዎች ላይ ብቻ ነው አስተማማኝ ተጠባባቂዎች የምታገኝ ጥቂት ቦታዎች ላይ እና ዋናዎቹ ሲጎዱ ችግር አለ ግን 2021 ለሊቨርፑል የምጥ ሲዝን የሆነበት አንዱ ትልቁ ምክንያት ተከላካዮቹ አንድ ሁለት አይደለም ሁሉም ማለት ይቻላል ማለት ተከላካዮች ተከላካይ አማካይ እንደዚህ የደረሰባቸው ጉዳት እሱ ነው ችግር የፈጠረው ስለዚህ የርገን ክሎፕ ለ2021 22 ለሚቀጥለው ውድድር ዘመን ለከርሞ ሲያስቡ ኦዛን ካባክ አያዋጣም አሉ ካባክ መጣ የመጀመሪያዎቹ ጨዋታዎች ላይ ተፈተነች በኋላ የተሻሉ ነገሮች አሳየ ግን ስለ ኦዛን ካባክ ዝውውር ብዙ ማሰብ አያስፈልገውም ሊቨርፑል በውሰት ሁሉ ላይ የሰፈረ ነገር አለ ከተስማማ የውድድር ዘመኑ ሲጠናቀቅ በ18 ሚሊዮን ፓውንድ መግዛት ትችላለ የሚል ሄደ መደራደር ምንጥስ አያስፈልግም 18 ሚሊዮን ፓውንድ ለጥሩ ተከላካይ ውድ አይደለም እውነት ለመናገር ውድ አይደለም በጣም ርካሽ ተጫዋቹ ጥሩ ይሁን እንጂ ግን ኦዛን ካባክ 18 ሚሊዮን ፓውንድ እንኳን አይገባውም ብለው ክሎፕ እንዲመለስ ነው የወሰኑት ይልቅስ በሱ ቦታ ላይ ሌላ ተጫዋች ማስፈረም አለብን ከሱ የተሻለ ብቃት ያለው ብዙ ችሎታዎችን ሰብስቦ ያዘ ለዚህም ደግሞ ኢብራሂማ ኮናቴ ይሄን ይመጥናል አሉ ካለፈው መጋቢት ወር ጀምሮ ወሬው ሲወራ ቆይቷል የፈረንሳይ ከ21 ዓመት በታች ብሔራዊ ቡድን ወይም ኤስፖዋ ተጫዋች ነው አሁን 22 ሞላው ከዚህ በኋላ ይጫወት የሊቨርፑል የመጀመሪያ የክረምቱ መስኮት ፈራሚም ተደርጎ ተወስዷል 35 ሚሊዮን ፓውንድ የውል ማፍረሻ ከፍሎ ነው ሊቨርፑል ዝውውሩን የፈጸመው ተቆራርጦ ሳይሆን በአንድ ጊዜ የሚከፈል በአንድ ጊዜ የዝውውር ክፍያ ከሆነ ብዙ ጊዜ ተቆራርጦ ነው የሚከፈለው አሞርታይዝ ይደረጋል በኮንትራክት አመት ልክ እዚህ ጋር ግን 35 ሚሊዮን ፓውንዱን አንዴ ነው የከፈሉት ሊቨርፑል መፍጠን ነበረበት ይሄን ለማድረግ ፈላጊው ብዙ ነው ልጁ ከሶሾ አካዳሚ ነው የመጣው ከ2017 ጀምሮ ለአርቢ ላይፕዚግ 66 ጨዋታዎችን ተጫውቷል በፈረንሳይ የተወለደ የማሊ ዝርያ ያለው ተጫዋች ነው ኮናቴ በቦታ ያያዝ በሸርተቴ ችሎታው በፈጣን እንቅስቃሴው በአካላዊ ጥንካሬው ኳስ በማቀበል ጥራት ባለው እንቅስቃሴውና በአየር ላይ ችሎታው ይታወቃል ስካውቲንግ ሪፖርቱ የሚያሳየው ይሄን ነው 1 ሜትር ከ94 ነው ቁመቱ የሊቨርፑል የመሃል ተከላካይ ሌላ ቫንዳይክ ነው ያገኘው በፊዚካል ፕሬዘንስ ካየው ከኋላ ዘለግ ያለ ጠንከር ያለ ጥሩ የብረት አጥር ሊሆን የሚችል ፖቴንሻል ያለው ተጫዋች አግኝቷል ሊቨርፑል እድሜው ገና 22 ነው ከተሳካለት አብሮ ማደግ ይችላል ብዙ ሊቨርፑልን ማገልገል ይችላል እንደ ቫንዳይክ ሁሉ የአየር ላይ ብቃቱ ድንቅ ነው ይሉታል መልማዮቹ እዚህ ላይ ተስፋ ተጥሎበታል በጣም ጨዋታዎቹን አይታል ለዚህ ፕሮግራም ዝግጅት እንዲያውም የኮናቴን ሃይላይቶችን የሱም ብቻ ለመመልከት ሞክራለሁ የተባለ ሁሉ እነት ነው ያ ግን በላይፕዚግ ነው ዘላለም
በሊቨርፑል መጥቶ ደግሞ በጠንካራ ሊግ ላይ በእሳት ሲፈተን እውነት ወርቅነቱን ያሳያል ኮናቴ። 21 22 ይሄንን ነው ይሄን ምናረጋግጥበት ወይ ደግሞ አይደለም የምንልበት ይሆናል ወይ ጊዜ ይሰጠው ብለን የምንጮህበትም ሊሆን ይችላል። ፈጣን ስለሆነ ለሊቨርፑል አንድ ትልቅ ጥቅም ይሰጣል። ፍጥነቱ ተክለሰውነት ዘለግ ሲል ፍጥነት ይቀንሳል። ብዙ ጊዜ ብዙ ተጫዋቾች ላይ ነገር ይታያል። እዚህ ጋር ግን ቁመቱ ረጅም ነው። ተክለሰውነቱ ዘለግ ያለ ነው። ግን የዛን ያህል ደግሞ ፈጣን ነው። እና ተከላካይ መስመሩ ወደ መሃል ሜዳ አስጠግቶ ለመጫወት ሊቨርፑል ለዚህ ለሃይላይን ያጫወት ጥሩ ተከላካይ አገኘ ማለት ነው። መስመሩን ከጨዋታ ውጪ መስመሩን በጥሶ የሚያልፍ አጥቂ እንኳን ቢገጥመው የባለጋራ ተጫዋች ኋላ ሮጦ መድረስ የሚችል ነው። እነዛን ችሎታዎችን ይዞ በተጨማሪ ፍጥነቱን ከያዘ ደግሞ አስብ ለዚህ ቦታ የሚሆን ነው። እንግዲህ አሁን እኔ ምነግራችሁ ዳልባዎች በላይፕዚግ ባሳየው በሶሾ በታየበት የችሎታ ፍንጣቂ ከዛ ተነስተን ነው ሊቨርፑል መጥቶ ባይሳካለት አይ እንዴ ተብሎ ነበር አይ የናንተ ነገር የሚያስብል መሆን የለበትም። እስካሁን ባለው ነው ምነግራችሁ ወደ ሊቨርፑል መጥቶ ወይ በጣም ሊሳካለት ይችላል ወይ ላይሳካለት ይችላል። የማይሳካልህ በችሎታ ብቻ አይደለም አንሳሳት በችሎታ ብቻ አይደለም መላመድ አለ ቋንቋ ብዙ ነገር አለ። አዎ ከሰው ሰው ይለያያል ዘላለም አእምሯዊ ዝግጁነት የኔና አንተ ይለያያል። ሌላ ሀገር ሄዶ የመልመድ ነገር ሀገር እየቀያየሩ የመጫወት ነገር ከጓደኞች ጋር የመግባባት ነገር የቤተሰብ ፍቅር የፍቅረኛ ወይ የልጆች ፍቅር የጓደኞች ፍቅር ከባቢን የመላመድ ነገር ወዘተርፈ ያየር ሁኔታ ብዙ ነገር አለ። ከአሰልጣኝ ጋር ያለ ግንኙነት ከየርገን ክሎፕ ጋር በሆነ ነገር ተጋይቶ መስማማት ካልቻሉ ስራው ነው የሚያስጠላው። ተጫዋች ልንገር ክሎፕ ሆነ ማንም የትኛው ማሰልጣኝ ስራ ያስጠላው ወደ ልምምድ ሜዳ መምጣት ራሱ ያስጠላዋል። በስራ ደስተኛ ካልሆንክ ደግሞ ዴሊቨር አታደርግም ውጤቱ አይመጣልህም ብቃትን ማሳየት አትችልምና የነገሮች መመቻቸት ያስፈልጋል። የግድ ተሰጦ ብቻ አይደለም። ግርም ይለኛል እኔ አንድ እንደሰማ ይሄ ነው እንደ ይገሌ እንደዚህ ተባለለት እኔ አስታውሳለሁ 1996 በዩሮ 96 ላይ ዚኔዲን ዚዳን በቃ የዚህ ውድድር ንጉስ ይሆናል ተብሎ አውሮፓ ዓለም ሁሉ ሲጠብቀው ነበር። ያኔ ኢንተርስፖርት ጋዜጣ በሪፖርተር መስራ ነበር ገና ጀመረ ነው እና በጣም ወደው ጌታቸው ማን ጉዳይ አሁን የድምጻይ ቴዲ አፍሮ ማናጀር ነው። አዎ ኤጀንት ማናጀር ነው ጋዜጠኛ ነበር አብረንም ሰርተናል ከጌታቸው ማን ጉዳይ ጋር ምርጥ ሰው በጣም ነው ወደው በእውነት ለታይ አዲስ የሚባል ጋዜጣ ውስጥ እና እርሱ ራሱ በወቅቱ አስታውሳለሁ አንድ የሬዲዮ ፕሮግራም ነበረው ከሰዓት ቅዳሜ ከሰዓት እና ብዙ የተወራላቸው የት ይደርሳሉ የተባሉ እነዚህ ዳን የትም ሳይደርሱ የታየበት ቶርናመንት ነው ብሎ ዩሮ 96ን ሲገመግሙ አስታውሳለሁ። በጣም ሲኒየራችን ነው ጌታቸው ማን ጉዳይ እና በወቅቱ እሱ ብቻ ሳይሆን ሁሉም ያለው ይሄንን ነው። ለምሳሌ 90 ዩሮ 96 ልክ ሊጀምር ሲል መኪና አደጋ ደረሰበት ዚዳን። ያ መኪና አደጋ ከልምምድ ውጭ አረገው እና ኃይሌ ካሴ እንዲሁ የቀድሞ ተጫዋች እዚህ ነበር ያኔ እሱ ደግሞ ምን ሲል ሰማሁት እንዴ እና መኪና አደጋ ቢደርስበት ታዲያ እግሩን ሰበረው እንዴ የት አለ ዚዳን የሚባለው? ዩሮ 96 ካለፈ በኋላ ያለውን ዚዳን ግን እስካሁን ድረስ ያለውን እዩ በተጫዋችነት የት ጋር ነው የምናስታውሰው ባለ ምግር ኳስ ደረጃ እና ለችሎታው ለዩሮ 96 ያኔ ለዚዳን መሽመድመድ ጥሩ አልነበረም ችሎታው አልነበረም ምክንያቱ ዘላለም ሁኔታዎች ናቸው ልብ በል ሁኔታዎች ናቸው። ለዛ ደግሞ ችሎታው እንዳልሆነ ከዛ በኋላ ከዛ በፊትም ያስመዘገባቸው ያሳያቸው ብቃቶች ምስክር ናቸው።
ባሎንዶር አሸንፏል ያለም ሻምፒዮን ሆኗል በዩቬ በሪያል ማድሪድ ነክሷል ቻምፒየንስ ሊግን ዋንጫዎችን አንስቷል በተጫዋችነት ነክሷል የአንድ ወቅት ንጉስ ነበር ያ ከመሆኑ በፊት ግን የገጠመው ነገር ያ በቃ ውድድሩ ሊጀመር ሲል የገጠመው መኪና ደግሞ ከውድድር ከልምምድ ውጪ ያደረገውና ፊትነሱ ሊመጣለት አልቻለም እና ተጫዋቾች የማይሳካላቸው ችሎታ ስለሌላቸው ብቻ አይደለም ችሎታ ስላላቸው ማነው በትልቅ ለሚመለመሉት የኮናቴ መጥቶ አሁን ባይሳካለት ይሄ የስካውቲንግ ሪፖርት ውሸት አይደለም እውነት ነው ምክንያቶቹን ማጥናት ያስፈልጋል ለምን አልተሳካለትም በሊቨርፑል ቫን ዳይክ ጆ ጎሜዝ ጆኤል ማቲፕ እነዚህ በተጎዱበት የውድድር ዘመን ሊቨርፑል የኋላ መስመሩ ቁም ስቅል ባለበት እኔ መጨረሻ ጨዋታ እንኳን ሁለት ወጣት ተከላካዮች ሁለቱም አይናቸው ላይ ቅንድባቸው ላይ በተመሳሳይ በአንድ ጨዋታ አደጋ ገጥሟቸው ሁለቱም ቆስለው ነው የወጡት የሊቨርፑል የማል ተከላካይ ምን አይነት ርግማን ቦታ እንደሆነ ዘንድሮ መቼም የሚያስገርም ነው ጨዋታውን ስናስተላልፍ ከመሴ ጋር እንዲህ ያልን ስንቀልድ ነበር ያ አጋጣሚ ነው ሁል ጊዜ ሊሆን የሚችል ነው ማለት አይቻልም የሚቀጥለው ዓመትም እነዚህ ተከላካዮች ሁሉ ይጎዳሉ ብሎም መወራረድ አይቻልም ዘላለም ቫን ዳይክ ጎሜዝ ማቲፕ በተጨማሪ ደግሞ ራሱ ፋቢሮ እሱ እንኳን ቦታውን ተክቶ የሚጫወተው ተጫዋች እሱም ሲጎዳ በኋላ ደግሞ የነሱን ቀዳዳ ይሸፍናል ተብሎ የታመነበት ኦዛን ካባክ እሱም ተጎዳ ወጣቶቹ መጥተው ወጣቶቹ ይሳሳታሉ አንዳንድ ያስገርማሉ የሊቨርፑል ተጫዋቾችን ማነው ደጋፊዎችን ኪሎ በጭንቀት ሲያስቀንሱ ነው የቆዩት ይሄ መደገም የለበትም ያ ቀደም አድማጫችንም እኮ የሆነ ነገር ተቀመ ብሏል በተለይ የሊቨርፑል የክምና ባለሙያዎች ላይ በፊት ከነበሩት አሁን ያሉት በጣም አስተማማኝ አይደሉምና ይሄ ነው ሲዝኑ ውድድር ዘመኑ ሲጀመር ፕሮግራም ሰርተን ነበር ዘንድሮ አንዱ ችግር ሊሆን የሚችለው ጉዳት ነው ብለ ከውድድር መደራረብና ከሊቨርፑል የክምና ክፍል ብዙ ሰዎች ስመጥር የሆኑ ባለሙያዎች ከመልቀቃቸው ጋር አያይዘን ሊሆን እንደሚችል ያ ነገር ሆኗል ብለ እንደው መልሰን አሰማን ያንን ድምጽ አምጥተና ያ ሊሆን ይችላል አሁን እንግዲህ ዘላለም እነዚህ ተጫዋቾች ቫን ዳይካውን ወደ ዩሮ ማለትም ጥሩ ቀድሜ ለሊቨርፑል የማገገም ሂደቱን በደንብ እስከ ጥግ ድረስ ሊጨርስ ነው እስከ እንግዲህ ሊቨርፑል የርገን ክሎፕ ተጫዋቾቹን የጠሩት አሁን ሪፖርት እንዲያደርጉ ሐምሌ 5 ነው ጁላይ 12 ይሄ ደግሞ ከአውሮፓ የሀገሮች ዋንጫ ከዩሮ 2020 ፍጻሜ ማግስት ማለት ነው በማግስቱ እነዚህ ተጫዋቾች አሁን በዩሮ ላይ ስለሌሉ ራሳቸውን ለአዲሱ የውድድር ዘመን በደንብ የሚያዘጋጁበት እድል አለ እንጂ ዩሮ 2020 ላይ ተሳትፈው ቢሆን ኖሮ ለዚህ ውድድር ለሀገሮቹ ውድድር ደርሰው ቢሆን ኖሮ እነ ቫን ዳይክ እንደገና በዩሮ ውድድር ላይ ተሳትፈው ረፍት ወስደው ነበር የሚመጡት አሁን ግን በቀጥታ ሐምሌ 5 ሪፖርት ማድረግ ይችላል ና ክሎፕ የተፈተኑበት አመት ነው አጨራረሳቸው ግን በአንጻራዊነት በጣም የተሻለ ያማረ ነበር ከመጨረሻዎቹ 30 ነጥቦች እኮ 26ቱን እኮ ነው ያሸነፉት የሰበሰቡት በፕሪሚየር ሊግ 3ኛ ደረጃ ጨረሱ የሊቨርፑል የትኛው ደጋፊ ነው እንደው ከአንድ ከጥቂት ሳምንታት በፊት ሊቨርፑል 3ኛ ይጨርሳል ብሎ የተማመነ ማንም አራት እንኳን አይገባም ተብሎ ነበር እኮ አዎ ፋቢኖ ከተመለሰላቸው በኋላ የተሻለ ነገር ታይቷል እንደው ግን ፋቢኖን በተከላካይ አማካይ ቦታ ላይ ለመጠቀም እና ያንንም ቦታ አስተማማኝ ለማድረግ የግድ ተከላካዮች ጤናማ ዝግጁ መሆን አለባቸው። ለዚህ ቫን ዳይክ፣ ጎሜዝ፣ ማቲፕ ሶስቱ ይመለሳሉ። በተጨማሪ ኮናቴ ተቀላቅሏቸዋል። ኮናቴ በእነሱ ደረጃ መጫወት የሚችል ነው ተብሎ ታምኖበታል። እስኪ ለምድ ድረስ ተጠዋቂ ሊደረግ ይችላል እነዚህ ልጆች ቫን ዳይክ ጎሜዝ ጤናማ ከሆኑ ግን የጎሜዝ ጉዳይ ትሬንት አሌክሳንደር ላይ ጉዳት ቢደርስ አሁን ጉዳት ላይ ነው ያሉ በጣም የሚያሳዝን ነገር ነው የገጠመው በዩሮ 2020 ላይ መረጥ ይችላል እንግሊዝ ብሔራዊ ቡድን ተብሎ የእንግሊዝ ብሔራዊ ቡድን አሁን ፉልባኮች ብዙ ፉልባኮች አሉት በዚህ ሰዓት በሱ ቦታ ላይ እነሱ ቅድሚያ ይሰጣቸዋል እንጃ ጋሬት ሳውዝጌት አይመርጠውም የሚል ወሬ ነበር
በሰፊው ነበር ይሄ ነገር በየጋዜጣው በየሚዲያው በየኦንላይኑ ሲወራ ሲያወያየ ነበር። ትሬንት አሌክሳንደር ሚስ ሊያረግ ነው ዩሮ 2020 በመጨረሻ ጋሬት ሳውዝጌት አራት ፉልባኮችን ሲያሳውቅ አለ ትሬንት አሌክሳንደርስ። ለዚህ ውድድር ታዲያ ወዳጅነት ጨዋታ ሲጫወቱ ተጎዳ እና ከውድድር ወጣ። የልጁ ምኞትም ጸሎቱ ሳይሰምር ቀር የሚያሳዝን ነው። ጓክቶ ነበር ለዚህ ውድድር ለእንግሊዝ ብሔራዊ ቡድን ሊጫወት እና ተቾቹንም ደግሞ አፍ ለማዘጋትም ፈልጎ ነበር። አይ ዘንድሮ ቲኤኤ ጥሩ አይደለም፣ ክሮሱ ጥሩ አይደለም፣ እንትኑ ጥሩ አይደለም፣ እንትኑ ጥሩ አይደለም እያሉ መመረጥ የለበትም እያሉ የቀድሞት አንዳንድ ተጫዋቾች ሲጮሁ ነበር። ሳውዝጌት መረጠው ግን ወደ ውድድሩ አልሄድም። ውድድሩ ሊቃረብ ሲል ተጎርቶ አሁን ለሳምንታት ከጨዋታ ውጭ ሆነ። እንዲህ አይነት ነገር ቢያጋጥም በሊቨርፑል ማን ነው የሚተካው በሱ ቦታ? የጆ ጎሜዝ ጤናማ መሆን የሚያስፈልገው እዚህ ጋር ነው። ጆ ጎሜዝ እሱንም ቦታ ይዝልሃል። የቅድም አድማጫችን አለ፣ አይ እኔ ጎሜዝና የቫንዳይክን ጥምረት ነው የምፈልገው። የሁለቱ ጥምረት ሊፈልግ ይችላል፣ ግን የጎሜዝ መኖር ግን ለመሃል ተከላካይነት ብቻ ሳይሆን አለመጎዳቱ የሚያስፈልገው ለፉልባክነቱም ለቀኝ መስመር ተከላካይነት ነው። የእሱን ቦታ እስቲ ለምሳሌ ቫንዳይክና ጎሜዝ ጤናማ ሆነው ማቲፕ ተጎርቶ እንበል፣ ወጣቶቹን እንተውና በተጨማሪ ትሬንት አሌክሳንደር ቢጎዳ ኮናቴ ስላለ ኮናቴ ከቫንዳይክ ጋር ይጣመርና ጎሜዝ ቀኙን ይሸፍናል። ይህንንም ማሰብ ያስፈልጋል። እና ጆ ጎሜዝን በመሃል ተከላካይነት ብቻ ሳይሆን በቀኝ መስመር ተከላካይነትም ይያዛል ማለት ነው። አለኝ የምትለው ተጫዋች ሆናል፣ ግን ብቻ ዋናው ነገር ሁሉም ጤናማ ይሁን። እና ይሄ ስቶክ ፓይሊንግ ግድ ያስፈልጋል። ወደ ተነሳውበት ነጥብ ስመጣ ኦሌ ገነር ሶልሻየር ሰሞኑን ሰምታችኋል፣ የታመኑት ዘገባዎች የሚያሳዩት ማንቸስተር ዩናይትድ ሁለት ተጫዋቾች ላይ ትኩረት አድርጓል። ሰሞኑን ድርድሮች ተጀምሯል በጄደን ሳንቾ። ሰፋ ያለ ፕሮግራም ይኖረናል ሰሞኑን። ተጨባጭ ድርድር ተጀምሯል ከቦሩሲያ ዶርትሙንድ ጋር። ለምን ዶርትሙንድ እንዳለፈው ዓመት አሁን ፈራ ተባይልም? ባለፈው ዓመት ዋጋው ከፍ አድርጉልኝ እያለ ሲጠይቅ ቆየና በዚህ ዓመት ዋጋው ቀነሰበት። ተጫዋቹ እንደ አምነው አይደለም ዘንድሮን ያሳለፈው የሜዳ ላይ እንቅስቃሴው። የሚቀጥለው ዓመትም ልክ አሁንም እንደዚሁ ኮርቶ ቢያሳልፍ የሚቀጥለው ዓመት የሚገጥመው ነገር አያውቅም። ዋጋው በጣም ሊወርድ ይችላል፣ ከናካቴውም የማይዘዋወርበት ደረጃም ሊደርስ ይችላል። ድል ለቢስ ከሆነ አንዱ የጄደን ሳንቾን ዝውውር ለመጨረስ እየተደራደረ ነው ማንቸስተር ዩናይትድ፣ የቀኝ ክንፍ ተጫዋች። ሁለተኛው ደግሞ ኬራን ትሪፒየን ወደ ማንቸስተር ዩናይትድ ለማምጣት ከአትሌቲኮ ማድሪድ የቀድሞ ሶስናን ተጫዋች። እንግዲህ ለምን የአሮን ዋን ቢሳካ ተጠባባቂ ነው አሁንም ስቶክ ፓይል ለማድረግ። አሮን ዋን ቢሳካ ከተጎዳ ማን ነው እዛ ቦታ ላይ የሚጫወት? የትሪፒየ የተሻለ ነው። ትሪፒየ 30 ዓመቱ ነው። ግን ይኸውላችሁ ሎጂካል ቲንኪንግ አመንክዩዊ ምዘና እንውሰድ። የሁለቱም ወደ ማንቸስተር ዩናይትድ ዝውውር ሊሆን ይችላል የትሪፔ ዋጋ ካልተወደደ፣ የጄደን ሳንቾ ዝውውር መጀመሪያ ከተፈጸመ ሊሆን ይችላል። ግን ትሪፔን ካስወደዱት፣ ግን የሳንቾ ዝውውር ከተፈጸመ ምናልባት ማንቸስተር ዩናይትድ ገንዘቡ ከወቅቱ ጋር የበጀት እጥረት ሊገጥመው ይችላል። ገንዘብ አያጣም፣ ግን ይሄ ማለት ምክንያታዊ የሆነ አወጣት ታወጣል። ትሪፔ የአሮን ዋንቢሳካ ተጠባባቂ እንዲሆን ይፈለጋል፣ ፉክክር እንዲኖር ይፈለጋል። ዋንቢሳካ ከክሪስታል ፓላስ ከመጣ በኋላ እንዲሁም ቀንሷል ወይስ ጨምሯል? ዘላለም ለእኔ ቀንሷል። እንዲጨምር ደግሞ ፉክክር ያስፈልጋል። እዛ ጋ ተቀራራቢ ብቃት ያላቸው ተጫዋቾች ያስፈልጋሉ። እና አመንኩያ ሀሳብ ምዘና ስላችሁ ሁለቱም ሳንቾም ትሪፒየም የሰሜን ምዕራብ እንግሊዝ ልጆች ናቸው። ጎንደር አካባቢ እንደማለት በኛ። ይሄም በሪ የተባለችው ከተማ ነው የተወለዱ ትሪፒየም። እና ወደ አካባቢያቸው መጥተው መኖር ይፈልጋሉ። ገንዘቡ አለ፣ ዝናው አለ። ዘላለም የበለጠ የሚመች ደግሞ በሀገር ስትጫወት ነው። ዝውውር ለዝውውሩ አሁን ሊወተውቱ ይችላሉ። ይኸው አየህ ሶልሻየር ምን አለ?
የማንቸስተር ሲቲ የጋርዲዮላን ማንቸስተር ሲቲ ለመፎካከር መፍትሄው ተጫዋቾችን መግዛት ነው። ቡድኑን ማጠናከር ነው። በየዲፓርትመንቱ በየቦታው አለ ስቶክ ፓይል ማድረግ ግድ ነው ማንቸስተር ሲቲ ለመፎካከር። ይሄ ካልሆነ አይሆንም። ሊቨርፑል ታዲያ በዚህ በኩል ማሰብ ጀምሯል። የዛ ሐሳብ ውጤት ነው የኮናቴ ግብ ጠባቂ ስቶክ ፓይል በአድሪያን በኬለር የአድሪያን ነገር አጠራጣሪ ነበር። አሁን ድርድር ተጀምሯል አሉ። የ34 አመቱ ግብ ጠባቂ ዘንድሮ ወደ ሶስተኛ በረኝነት ወርዷል። እንደምታውቁት ኬለር ነበር በሁለተኛነት ሲጫወት የነበረ ከአሊሰን ቀጥሎ። ለአሊሰን ደግሞ ኮንትራት ማራዝ የተሻሻለ ውል እንዲኖር 2024 ላይ ነው ኮንትራቱም ያበቃው። የሊቨርፑል ግብ ጠባቂ አሊሰን ቤከር ግን 2024 ላይ የሚያበቃውን ኮንትራት ማሻሻል አለብን በሚል በሊቨርፑል ባለስልጣናት ታምኖበታል። ያ ማለት 2024 ቅርብ አይደለም። ደሞዙን ለመጨመር ለማሻሻል ስትፈልግ የምታደርገው ጥረት ነው። እንደገና ግብ ጠባቂም ስለሆነ ከዚህም በላይ ዘለግ ላለ ጊዜ ረዘም ላለ ጊዜ መጫወት ይችላል። ሊቨርፑል ሌሎች የተጫዋቾች ኮንትራት ያስጨንቀዋል ያሉ ግን ከወቅቱ የገንዘብ የፋይናንስ ጤንነቱ አንጻር ራሱን መርምሮ ነው ኮንትራቶችን መደራደር የሚፈልገው። አስተውላችሁ ከሆነ አላቅም ጆርዳን ሄንደርሰን፣ ቨርጅል ቫንዳይክ፣ ሮበርቶ ፈርሚኖ፣ ፋቢኖ፣ ሞሐመድ ሳላ፣ ሳዲዮ ማኒ እነዚህ ሁሉ በኮንትራታቸው ላይ የቀራቸው ሁለት ዓመት ብቻ ነው። ሁለት ዓመት ብቻ። የሚቀጥለው ሲዝን ከተጀመረ አንድ ዓመት ከምናምን ይሆናል። ይሄ ደግሞ አይፈለግም በክለቦች ዘንድ። ሁሌም እላቸዋለሁ አንድ ዓመት ከስድስት ወር ማለት ቢጫ መብራት በኮንትራት። ስድስት ወሩ ካለፈ ቀይ መብራት በራብ። ተጫዋቹ ወይ መሸጥ አለብህ ባገኘው አጋጣሚ፣ አሊያም በነፃ የማጣት አደጋን ትጋፈጠዋል። እነዚህ ተጫዋቾች ጋር ሁሉ ድርድር አለበት ሊቨርፑል። ግን ከዛ በፊት ቅድሚያ የሚሰጠው ይሄንን ሁልጊዜ የሚጎዳን ቦታ መጠገን ነው፣ የመሃል ተከላካይ። ኮናቴ የመጣው ለዚህ ነው። ትሬንት አሌክሳንደር እና ሮበርትሰን ተጠባባቂዎች ይፈልጋሉ። ዘላለም እነ ኮስታስ ሚካስ እነ ኒኮ ዊሊያምስ ቅድም ባልኩ በጆ ጎሜዝም ተጠባባቂነት ቦታው ሊጠናከር ይችላል። ቢሆንም በመሀከላቸው ያለው ልዩነት አስተማማኝ አይደለም። ግን ከዛ በፊት የሚፈታቸው ጉዳዮች አሉት። ከዛ በፊት ለምሳሌ እነዚህ ተጫዋቾች የኮንትራት ጉዳይ አንገብጋቢ በተባሉ ቦታዎች ላይ ደግሞ ሌላ ተጫዋች ማምጣት በጣም አንገብጋቢ። ቅድም አድማጮቻችን የአጥቂ ፈጣሪ ተጫዋች ሲሉ ነበር። እዛ ቦታ ላይ ባሉት ተጫዋቾች ሊቨርፑል በፈለገው ልክ አልተጠቀመም። ስለዚህ እሱንም ሊያስብበት እንደሚችል መገመት ቀላል ነው። ትሚካስ አስቸጋሪ የመጀመሪያ ዓመትን ያሳለፈው ወደ 12 ሚሊዮን ፓውንድ ገደማ ወጥቶበታል። ከኦሎምፒያኮስ ነው የመጣው። ግን መጥቶ ደግሞ በፊትነስ በችሎታም መውረድም ተቸግሯል። ብዙም ጨዋታ አልተጫወተም። ሊቨርፑል ጂኒ ቫይናልደምን መተካት አለበት። ደጋፊዎች እንዲህ ይላሉ፣ ቫይናልደም ለቋል። ቫይናልደም ዘንድሮ ዘላለም በ38ቱም የሊቨርፑል የፕሪሚየር ሊግ ጨዋታ ላይ በ38ቱም ጀምሯል። አይገርምም? 38ቱም ከመጀመሪያው ሳምንት እስከ 38ኛው ሳምንት ድረስ መጀመሪያ አስተላለፍ ውስጥ ገብቷል። ትሬንት አሌክሳንደር አርኖልድ እንኳን ትሬንት አሌክሳንደር አርኖልድ እንኳን በ36 ጨዋታዎች ላይ የተሰለፈው 34ቱን ሁለቱን ተቀይሮ ነው የገባው። ቆይ የቫይናልደም 38 ግን በጣም የሚያስገርም ነው። ሮበርትሰንም እንደዚሁ። ሮበርትሰንም ብዙ ተጫውቷል። ሊቨርፑል ቫይናልደምን ለመተካት ብዙም ያልተጨነቀበት አንድ ምክንያት ቅድም አንድ አድማጫችን እንደ ጻፈው በከርቲስ ጆንስ በመተማመኑ ነው። ያላነበብኩት አስተያየት አለ መሰለኝ፣ አንብቤ ለአየር ላይ አልበቃ። ግን ይህንን የጠቀሰች የሊቨርፑል ደጋፊ መልእክት አለ። ከርቲስ ጆንስን በ2021-22 የበለጠ እንጠቀምበታለን ብለው አስበዋል።
ቲያጎ አልካንታራ ላይም ተስፋ አልቆረጡ። ናቢ ኬታና አሌክስ ኦክስሌት ቻምበርሌን ሁለቱ ደግሞ አጠራጣሪ ነገሮች ነበሩ። በተለይ የኬታ ነገር እስከ መቼ ድረስ ነው እንደዚህ የሚሆነው? ኦክስሌት ቻምበርሌን የተጎዳም ይመጣል ግን የሚታሰበው ነው ቀደም ላልኩ ለስቶክ ፓይሊንግ የሚበቃ አይደለም። ትልልቅ ተጫዋቾችን ሰብስበ ስኳድ እንደ ማንቸስተር ሲቲ አይነት አስፈሪ ስኳድ ለመፍጠር እና በጥሩ አሰልጣኝ ደግሞ ውጤት ለማምጣት በሚያስፈልገው ደረጃ ላይ ያለ ተጫዋች ሆኖ ራሱን አላሳየም። ቢሆንም ክሎፕ እንቀቀጥላለው ከኬታና ከኦክስሌት ቻምበርሌን ጋር ማለታቸው ሊቨርፑል አካባቢ የሚዘግቡ ጋዜጠኞች ይሄንን ሲዘግቡ አይቻሉ። ሌሎች የሚሸጧቸው ተጫዋቾች ግን አሉ። በውሰት የተሰጡ ተጫዋቾች አሉ፣ እነርሱን ይሸጣሉ። የግድ ሊቨርፑል ተጫዋች ለመግዛት መሸጥ አለበት። የግድ ይሄ ኮቪድ ወቅት ላይ በብዙ ክለቦችን እውነታ በዚህ መልኩ ቀይሮታል። ለምሳሌ ለካርዲፍ ሲቲ የተሰጡ ሁለት ተጫዋቾች አሉ፣ ሃሪ ዊልሰን እና ማርኮስ ግሩይክ የተባሉ። ሁለቱም 30 ሚሊዮን ያወጣሉ በድምሩ ተብሏል። 30 ሚሊዮን ፓውንድ ሁለቱ ሊቨርፑል ሊሸጥ ገበያ ላይ አውጥቷቸዋል። ሌሎችም ወጣት ተጫዋቾች አሉ ዘላለም። እነሱን ሸጠህ ገንዘብ ሰብሰብ አድርገ ከዛ አንድ ሁለት ተጫዋች ደግሞ ትጨምራለህ። የሊቨርፑል ዝውውር በኢብራሂማ ኮናቴ የሚያበቃ አይደለም፣ ይሳተፋል ዝውውር ላይ። ነገር ግን ቀደም ላልኳችሁ አላማ ሁሉንም ቦታ አጠናክሮ ለመጨረስ ሊቨርፑል ረጅም ርቀት ገና መጓዝ ይኖርበታል። በኮናቴ ግን ጥሩ ዝውውር መሆኑን ሊቨርፑል የሊቨርፑል ደጋፊዎች ሳይሆኑ ኮናቴን ሲፈልጉ የነበሩ የአውሮፓ ትልልቅ ክለብ ደጋፊዎች ይመሰክራሉ። ጥሩ ተጫዋች ነው፣ ተስፈኛ ተጫዋች ነው። የፈረንሳይ ከ21 ዓመት በታች ብሔራዊ ቡድን ዘንድሮ ኮናቴ የተሰለፈበት ሩብ ፍጻሜ ላይ ተሸንፎ ወጥቷል በሆላንድ 2-1። እንደውም ዳዮ ኡፓሜካኖ ነው አንዷን ያገቡ። 2-1 ተሸንፎ ወጥቷል ሩብ ፍጻሜ። አሁን ለፍጻሜ መጫዋር ነው ዛሬ ማታ ነው ይቅርታ፣ ዛሬ ማታ መጫዋርማ ዩሮ 2020 የሚጀምርበት ነው። ዛሬ ማታ ፍጻሜ አለ በጀርመንና ሆላንድ መሐከል፣ ጀርመንና ፖርቱጋል መሐከል የአውሮፓ ከ21 ዓመት በታች የሀገሮች ዋንጫ። እዛ ላይ ታዲያ እስከ ሩብ ፍጻሜ ድረስ መጥቷል። ኢብራሂም ኮናቴ እና ዳዮ ኡፓሜካኑ ናቸው የማል ተከላካይ ነበሩ። ስብስቡን አየሁ። ሁለተኛው ቡድን እንኳን በጣም አስደናቂ ስብስብ አለው። ሆሳም አዋር ከሊዮን፣ ኡፓሜካኑ ላይፕዚግ፣ ኢሊያን ሜስሊ ከሊድስ የሊድሱ ግብ ጠባቂ፣ ኮሊን ዳግባ ፓሪስ ሳን ጀርማን፣ ዮናታን ኮኔ ሊል፣ እነ ኤድዋርዶ ካማቪንጋ ስንት ነገር እየተወራለት ያለ ተጫዋች፣ እነ ዌስሊ ፎፋና ሌስተር ሲቲ ተጎድቷል። ፎፋና የለም ስብስብ ውስጥ ግን እሱም የፈረንሳይ ከ21 ዓመት በታች ብሔራዊ ቡድን ተጫዋች ነው። ኤድዋርዶ ካማቪንጋ ተጠባባቂ ነበር በሩብ ፍጻሜው ጨዋታ ላይ። አያቸው እነዚህ ልጆች ለዋናው ለአሁን ሌሎች ብሔራዊ ቡድኖች ቢሆኑ ሌሎች አሁን የፖርቱጋል በጣም ጠንካራ ቡድን አለው፣ ጠንካራ ስብስብ አለው። እዛ እንኳን ቢሆኑ እነዚህ በፖርቱጋል ደረጃ እንኳን ቦታ ያጡ። እዚህ ጋር ግን ዋናው ቡድን ስብስቡ ከዚህ በላይ ስለሆነ ምንም ሊያረጋጋቸው አልቻሉም። ሁለተኛው ቡድን ላይ የተጫወቱ ነው በእድሜያቸው ልክ። ከነዛ መካከል አንዱ ታዲያ ማን ነው? ኢብራሂማ ኮናቴ።